የተወደዳችሁ የፈታ ቤተሰቦች የከበረ ሰላምታ በያላችሁበት ይድረሳችሁ። እለተ ሰንበት ረፋድ ትኩስና አነጋጋሪ መረጃዎችን ይዘን ተገኝተናል። ለእናንተ ይመጥናሉ ያልናቸውን በቅድሚያ እናስተዋውቅ። መስከረም ወር 2015 በጸጥታ ኃይሎች በቁጥጥር ስር ውሎ በባህር ዳርና አካባቢ ከፍተኛ ፍርድ ቤት ክስ ተመስርቶበት የቆየው ዘመነ ካሴ ሰሞኑን ባስቻለው ችሎት ነፃ ነህ የተባለ ሲሆን በዛሬው ዕለት ደግሞ ከእስር ቤት ተለቋል። ጥንቅራችን ወደ እናንተ ለማድረስ በቅድሚያ የያዘው መረጃ ነው። ሰሞኑን በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ሲካሄድ የነበረው ፍልሚያ ዓላማው ግልጽ ሆኗል። የኢትዮጵያ መንግስት በገዳሙ መከላከያና በእስክንድር ነጋ የሚመራው የአማራ ነጻነት ግንባር መካከል እንደነበር ገልጿል። እስክንድር ማምለጡን ሆኖም እግር በእግር እየተከታተልኩት ነው ሲል ተሰምቷል። በዚህ ጉዳይ የእስክንድር ባለቤት ጋዜጠኛ ሰርካለም ፋሲልም ወደ ሚዲያ ቀርባ የምለዋለኝ ብላለች። ጉዳዩን ቀዳሚ መረጃችን አድርገነዋል። በወልቃይት ጠገዴ ከፍተኛ ሰላማዊ ሰልፍ እየተደረገ ነው። በሰልፉ የታየውን አቋም በመረጃችን ይዘናል። ራያና ዋግ ወረዳዎች ለፌዴሬሽን ምክር ቤት አቤቱታ ሊያስገቡ ነው። የዞኖቹ በጀት ወደ አማራ ክልል እንዲሄድ ይጠየቃል መባሉንም አያይዘን እንመለከታለን። የዓለም ባንክ የትግራይ መልሶ ግንባታ ወጪን እየከፈለ ነው። ለመልሶ ግንባታው የተመረጠው የተባበሩት መንግስታት ድርጅት ተቋም የመጀመሪያ ደረጃ ፕሮጀክቱን 5 ወረዳዎች በስኬት እየሰራ ነው። በጉዳዩ ዝርዝሩን ይዘናል። የቀዳማዊ ንጉሠ ነገሥት ንጉሥ ኃይለ ሥላሴንና ቤተሰባቸውን የመጨረሻ ዘመናት የሚያስቃኝ ፊልም በዓለም አቀፍ ደረጃ ሊወጣ ነው። አያቴ ንጉሥ ነበር የተባለው ፊልም በልጅ ልጃቸውና በንግሥት ኤልሳቤት እርዳታ የተሰራ ነው። መረጃውን የምናጋራ ይሆናል። የሰንበት ረፋድ ቆይታችሁን ከእኛ ልታደርጉ እየጋበዝን ወደ ዝርዝር መረጃው እናልፋለን። ዘመነ ካሴ ተፈታ። የታጠቁ ቡድኖችን በህቡ ማደራጀትና ሁከትና ብጥብጥ ማነሳሳት የሚሉትን ጨምሮ ፖሊስ በተለያዩ ወንጀሎች ጠርጥሬዋለሁ ብሎ ባህር ዳርና አካባቢው ከፍተኛ ፍርድ ቤት ክስ ተመስርቶበት የነበረው ዘመነ ካሴ ፍርድ ቤት ነፃ ነህ ካለው በኋላ በዛሬው ዕለት ከእስር ተለቋል። ዘመነ ካሴ በፍርድ ቤት ነፃ ነህ ከተባለ በኋላ የባህር ዳር ወጣቶችና ነዋሪዎች የእሱን መለቀቅ በማረሚያ ቤቱ ዙሪያ ሆነው ሲጠባበቁና ሲከታተሉም ነበር። ፍርድ ቤቱ ነፃ ይበለው እንጂ በተለያዩ ፖለቲካዊ ውሳኔዎች ላይፈታ ይችላል የሚሉ ስጋቶችም በበርካቶች ሲደመጡም ነበር። ሆኖም በዛሬው ዕለት ከወደ ባህር ዳር የወጣው መረጃ ያመለከተው ዘመነ ካሴ ዛሬ ማለዳ ላይ ከእስር ቤት የወጣ መሆኑን ነው። መስከረም ወር 2015 በቁጥጥር ስር ውሎ እስከ ዛሬዋ ግንቦት 27 ቀን 2015 ዓ.ም ድረስ በእስር የቆየው ዘመነ ካሴ ነፃ ነው የተባለው ዛሬ ግንቦት 25 ቀን 2015 ዓ.ም በባህር ዳር ከተማና አካባቢው ከፍተኛ ፍርድ ቤት በዋለው ችሎት ነበር። በከባድ የሰው መግደል ወንጀል ተከሶ የነበረው የዘመነ ካሴ ጠበቆች የክስ መቃወሚያ ማቅረባቸውን ተከትሎ አቃቢ ሕግ መልስ ለመስጠት የክስ ችሎት ለማሰማት ጊዜ ይሰጠኝ ማለቱም አይዘነጋም። ፍርድ ቤቱም አቃቢ ሕግ በጠየቀው መሰረት ለህዳር 12 2015 ቀን 9 ሰዓት በድጋሚ እንዲቀርብ ትእዛዝ ሰጥቶ ዘመነ ካሴ ለፍርድ ቤቱ የቃልና የጽሑፍ አቤቱታን እንዲያቀርብ ተደርጓል። በመጨረሻም ግንቦት 25 ቀን 2015 ቀን 7 ሰዓት በዋለው ችሎት ዘመነ ካሴ ከወንጀል ነፃ ነህ ከተባለ በኋላ ነው በዛሬው ዕለት ግንቦት 27 2023 ዓ.ም ከእስር ቤት የወጣው። በሁለተኛው መረጃችን እስክንድርን እግር በእግር የማደኑ ወታደራዊ ኦፕሬሽን። የእስክንድር ባለቤት ስለ እስክንድር ወቅታዊ ሁኔታ። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ከግንቦት 2015 ዓ.ም ጀምሮ ለቀናት የተካሄደውን ውጊያ በተመለከተ የፌዴራሉ መንግስት ለመጀመሪያ ጊዜ መግለጫ ሰጥቶበታል። የጸጥታና ደህንነት የጋራ ግብረ ኃይል በትላንትናው ዕለት ለመገናኛ ብዙሃን ባሰራጨው መግለጫ ወደ ቦታው ተሰማርቶ የነበረው ኃይል የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይል መሆኑን አስታውቆ ውጊያውም በእስክንድር ነጋ ከሚመራውና የአማራ ህዝባዊ ግንባር ከተባለው ታጣቂ ኃይል ጋር መሆኑን አመልክቷል። በነበረው ውጊያ እስክንድር ነጋና ከእሱ ጋር የነበሩ ሰዎች ከአካባቢው መሰወራቸውን ያመለከተው መግለጫው የመንግስት የጸጥታ ኃይሎችን በእነ እስክንድር ላይ እርምጃ ለመውሰድ እግር በእግር ክትትል እያደረጉ መሆኑንም አመልክቷል። አንዳንድ ማምሻውን የወጡ መረጃዎች እስክንድር ቀድሞ ከነበረበት አካባቢ ቦታ መቀየሩን አመልክተዋል። መንግስትን በኃይል ለመገልበጥ ራሳቸውን በትጥቅ አደራጅተው ሲንቀሳቀሱ ነበር በማለት ነው ማምሻውን መግለጫውን ያወጣው የጸጥታና ደህንነት የጋራ ግብረ ኃይሉ የገለጸው። የእስክንድር ነጋ ባለቤት ጋዜጠኛ ሰርካለም ፋሲል ማምሻውን አጠር ያለ ማብራሪያ ሰጥታለች። በዚሁ በደብረ ኤልያስ አካባቢ ለቀናት በተካሄደው ውጊያ ዙሪያ ከደብረ ኤልያስ ወረዳ አንድ ኃላፊ ከሰጡት የተወሰነ መረጃና ከአካባቢው አልፎ አልፎ ሲለቀቁ ከነበሩት መረጃዎች ውጪ የጠራ መረጃ ሲወጣ አልነበረም። በዚሁ ዙሪያ ውጊያው እየተካሄደበት ከነበረው ደብረ ኤልያስ ገዳም ጋር በተያያዘም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩልም መረጃዎች ሲጠበቁ ቢቆዩም ምንም የተባለ ነገር ባለመኖሩ መረጃው ግልጽ ሳይሆን ቆይቷል። የትላንት ምሽቱ የመንግስት የጸጥታና ደህንነት የጋራ ግብረ ኃይል መግለጫ ግን
ፍልሚያ የተካሄደው በአንድ ወገን በእስክንድር ነጋ የሚመራው የአማራ ህዝባዊ ግንባር ሲሆን፣ በሌላው ወገን ደግሞ መከላከያ ሰራዊትና የአማራ ጸጥታ ኃይሎች መሆኑን አመልክቷል። ከዚሁ ጋር በተያያዘም መግለጫው በዚህ ውጊያ 200 ታጣቂዎች መገደላቸውንና ምሽጎችም ጭምር መሰበራቸውን ያመለከተው፣ በቦታው መሽጎ ነበር የተባለው ቀሪ ኃይል ከመሪው እስክንድር ነጋ ጋር አብረው የተሰወሩ መሆኑን ያመለከተው የጋራ ግብረ ኃይሉ መግለጫ፣ አሁንም ቢሆን እስክንድርና ሌሎች ከእሱ ጋር የተሰወሩትን በቁጥጥር ስር ለማዋል እግር በእግር ክትትል እያደረግኩ ነውም ብሏል። በዚህ ዙሪያ በቅርብ እንደተቋቋመ በተገለጸውና በእስክንድር ነጋ የሚመራ መሆኑ በተነገረው የአማራ ህዝባዊ ግንባር ዙሪያ የተሰጠ መረጃም ሆነ የምላሽ መረጃም የለም። የታጣቂ ቡድኑ መሪና አስተባባሪ የነበረው እስክንድር ነጋና ጥቂት ግብረ አበሮቹ ከአካባቢው ለመሰወር ቢሞክሩም በዋናነት የመከላከያ ሰራዊት እንዲሁም የአማራ ክልል የጸጥታ ኃይሎች በቁጥጥር ስር ለማዋል እግር በእግር በመከታተል የተቀናጀ ኦፕሬሽን እያካሄዱ ያለው ይኸው የጋራ ግብረ ኃይሉ መግለጫ፣ ሽመልስ ስማቸውና መንበሩ ካሴ በመባል የሚታወቁ አመራሮችም በአካባቢው ታጣቂዎችን ሲመለምሉ ሲያደራጁና ሲያሰማሩ ነበርም ብሏል። ዓላማውም መንግስትን በኃይል ለመጣል ነበርም ሲል ይኸው መግለጫ አክሎ አስታውቋል። ይህ በእንዲህ እንዳለ ኑሯን በአሜሪካ ያደረገችው የእስክንድር ባለቤት ጋዜጠኛ ሰርካለም ፋሲል በኢትዮጵያ መንግስት በኩል ማምሻውን የተላለፈውን መግለጫ አይቻለሁ ያለች ሲሆን፣ በዚህም የእስክንድር ትግል ህዝብ ላይ የመጣውን አደጋ የማንቃትና የማሳወቅ እንጂ ጦር አንስቶ አልተዋጋም እየተዋጋም አይደለምም ስትል አስታውቃለች። እስክንድር በኑሮ ምንም የጎደለበት ሰው አይደለም፣ እስክንድር የሚንከራተተው ለስልጣን አይደለም ስትል ባለቤቷ አስታውቃለች። እስክንድር ነጋ ባልደራስ ለእውነተኛ ዴሞክራሲ ፓርቲን ካቋቋመ በኋላ አዲስ አበባ ላይ ትኩረቱን አድርጎ ሲሰራ የቆየ ሲሆን ከአጫሉ ሞት ጋር በተያያዘ 2 ዓመታት ለሚጠጉ ጊዜያት ታስሮ ነበር። በመጨረሻ ከእስር ከተለቀቀ በኋላ ባልደራስ ለእውነተኛ ዴሞክራሲ ፓርቲን በድንገት ለቆ ለወራት ተሰውሮ ነበር የቆየው። በርካቶች እስክንድር የት ተሰወረ እያሉ ሲጠይቁም ነበር። በመጨረሻ በምስራቅ ጎጃም አንዲት ገጠራማ አካባቢ በጸጥታ ኃይሎች በቁጥጥር ስር ውሎ ወደ አዲስ አበባ እየተወሰደ በነበረበት ወቅት በህዝቡ ተቃውሞ ወደ ደብረ ማርቆስ መመለሱን ተናግሮም ነበር። ከዚያ በኋላም ብዙ ድምፁ ሳይሰማ የቆየው እስክንድር በቅርቡ በሰጠው አንድ መግለጫ የአማራ ህዝባዊ ግንባርን በማቋቋም ወደ ትጥቅ ትግል የገባ መሆኑን ነበር የገለጸው። በዚሁ አዲስ ተቋቋመ በተባለው የአማራ ህዝባዊ ግንባር ዙሪያ እስከ ትላንቱ ምሽት የጸጥታና ደህንነት የጋራ ግብረ ኃይል ምንም የተባለ ነገር አልነበረም። በቀጣይ መረጃ፣ በወልቃይት ጠገዴ ሰላማዊ ሰልፍ እየተደረገ ነው። በወልቃይት ጠገዴ ሰላማዊ ሰልፍ ለማድረግ ከሰሞኑ ከፍተኛ ዝግጅት ሲደረግ ነበር። ዛሬ በርካቶች የተገኙበት ሰልፍም እየተካሄደ ነው። በአማራ ብሔራዊ ክልላዊ መንግስት ወልቃይት ጠገዴ ሰቲት ሁመራ ዞን እስከዛሬ ከታዩት ሰልፎች ይሄኛው ገዘፍ ያለ ሆኗል። ከሰሞኑ የውጭ የሰብአዊ መብት ድርጅቶች በወልቃይት ጠገዴ ከሰላም ስምምነቱ በኋላ በትግራይ ተወላጆች ላይ ማፈናቀልና የዘር ማጥፋት ቀጥሏል ሲል የአካባቢውንና የማህበረሰቡን ስም ለማጠልሸት የወጣ ሪፖርት ለሰልፉ መደረግ አስቸኳይ ምክንያት ሆኗል። በዛሬው ዕለት ከማለዳ ጀምሮ በወልቃይት ጠገዴ ሰቲት ሁመራ ዞን በዳንሻ ከተማ ነው ህዝባዊ ሰላማዊ ሰልፉ እየተካሄደ ያለው። በህዝባዊ ሰላማዊ ሰልፉ ላይ አማራንን አልን እንጂ አማራ እንሁን አላልንም፣ የወልቃይት ጠገዴ አማራ ማንነት ጥያቄ የፍትህ ወዳድ ኢትዮጵያውያን ጥያቄ ነው፣ የማይገባንን አልፈን አንጠይቅም፣ የራሳችንንም አሳልፈን አንሰጥም፣ በአማራ ማንነታችን በርስታችን አንደራደርም፣ የራሳችንን አሳልፈን አንሰጥም፣ የፖለቲካ ሴራ የሐሰት ፕሮፓጋንዳ ለድጋሚ እልቂት እንጂ ሰላምን አያመጣም፣ የሚሻለው መራራውን ሀቅ መቀበል ብቻ ነው የሚሉ መፈክሮች የተሰሙ መሆኑ ታውቋል። ለእንግዶች እንጂ ለወንጀለኞች ቦታ የለንም፣ በወልቃይት ጠገዴ የተፈጸመው የዘር ማጥፋት ወንጀል የፍትህ ካሳ እንፈልጋለን የሚሉ መፈክሮች የተሰሙና በመፈክር ባነሮች ላይም ታይተዋል። በሌላ አቅጣጫ በትግራይ በኩልም ወደ ወልቃይት መልሱን የሚል ሰላማዊ ሰልፍ ባለፈው ሳምንት ተካሂዷል። እስካሁን ባለው ሁኔታ የማንነት ጥያቄ ያለባቸው ራያ እንደዚሁም ወልቃይት ጠገዴ በአማራ ክልል አስተዳደር ስር ሲሆኑ በጌታቸው ረዳ የሚመራ የትግራይ ጊዜያዊ አስተዳደር እነዚሁ ግዛቶች እንዲመለሱለት አጥብቆና ደጋግሞ እየጠየቀ ነው። በወልቃይትም ሆነ በራያ ያሉ ነዋሪዎች ወደ ትግራይ አስተዳደር ፈጽሞ መመለስ አንፈልግም በማለት በተደጋጋሚ ሰላማዊ ሰልፎችን ማካሄዳቸው የሚታወስ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ሁማን ራይትስ ዎች የሰሜን ኢትዮጵያን ጦርነት ለማስቆም የሰላም ስምምነት ከተፈረመ በኋላ በምዕራብ ትግራይ ብሎ በጠራው ወልቃይት ጠገዴ በትግራይ ተወላጆች ላይ ዘር ማጽዳት ተፈጽሟል በማለት በዚህ ሳምንት መግለጫ ማውጣቱ የሚታወስ ሲሆን፣ በዚህ በኩል እስካሁን ድረስ መንግስት የፌዴራሉ መንግስትም ሆነ የአማራ ክልል የሰጡት ምንም አይነት ምላሽ የለም። የሰሞኑ ሪፖርት የህወሓትን ከሳምንት በፊት ያስደረገውን ጩኸት ለማገዝ የተደረገ ወልቃይትን በወንጀል አይን በመመልከት የተነጠቀች የተቀማች በማድረግ ወደ ትግራይ እንድትመለስ የሚደረግ ግፊትና ፕሮፓጋንዳ እንደሆነ የሰልፉ አስተባባሪዎች ያምናሉ። ህወሓት በተደጋጋሚ ወልቃይትን ጉዳይ ከሰሞኑ ማንሳት መጀመሩም የሚታይ ነው። ሰልፉ በወልቃይት ጠገዴ በውስጥና በውጭ ሀገራት ባሉ አስተባባሪዎች ጭምር ሲሰናዳ የከረመ ነው። በሰልፉ ዝግጅት ላይ እንደታየው በዋናነት ነዋሪው በወልቃይት ጠገዴ አማራን የጨፈጨፉ ያስጨፈጨፉ ለፍርድ ይቅረቡ፣
የማንነት ጥያቄ ምላሽ ይሰጠን የሁለት ዓመት በጀት ይለቀቅልን የሚሉ መፈክሮችን የሚያስተጋባ ሆኗል። በተለይ በህዝብ ላይ ግፍና በደል የፈጸሙ የቀድሞ የህወሓት አመራሮች ለፍርድ ይቅረቡ የሚለው ጥያቄ ጠንከር ብሎ እየተሰማ ነው። የፌዴራል መንግስት በወልቃይት ጉዳይ አሁን የጠራ አቋም የሌለው ሲሆን ቀደም ባሉ ጊዜያት በህገ መንግስቱ መሰረት ይመለሳል ማለቱ የሚታወስ ነው። ወደ ቀጣይ መረጃችን አለፍን። በራያና ዋግ ወረዳዎች ለፌዴሬሽን ምክር ቤት አቤቱታ ሊያስገቡ ነው። የዞኖቹ በጀት ወደ አማራ ክልል እንዲሄድ ይጠየቃል። በራያ አላማጣ የሚገኙ 6 ወረዳዎች በዋናነት በጀት እንዲለቀቅላቸው የሚጠይቅና በፊርማ የተደገፈ አቤቱታ በቀጥታ ለፌዴሬሽን ምክር ቤት ሊያስገቡ መሆኑ ተገልጿል። ለዚህም ከሁለት ሳምንት በፊት ተደርጓል የተባለው ፊርማ የማሰባሰብ ዘመቻ በዋግምራ ዞን ስር ባሉ ኮረም፣ ዛታ፣ ወፍላ ወረዳዎች እንዲሁም በሰሜን ወሎ ዞን ስር በሚገኙ አላማጣ፣ ራያ አላማጣና ራያ ባላ ወረዳዎች መከናወኑን የኮረም ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ ገብረ እግዚአብሔር ደረጀ ለዜና ምንጩ አዲስ ማለዳ ገልጸዋል። ኃላፊው አክለውም የወሰንና የማንነት ጥያቄ ከአራት ዓመቱ በፊት ለፌዴሬሽን ምክር ቤት መግባቱን ጠቅሰው አሁን የሚላኩ አቤቱታ ዋና ዓላማው የአካባቢው በጀት ወደ ትግራይ ሳይሆን ወደ አማራ ክልል እንዲገባ ለመጠየቅ ነው ብለዋል። ከህዝቡ የተሰበሰበው በፊርማ የታገዘ አቤቱታ ተደራጅቶ ወደ ምክር ቤቱ መላክ ነው የቀረው ያሉት ኃላፊው በኮረም ከተማ የተደረገው ጥናት 74% የሚሆኑት ወደ አማራ ክልል መካለል የሚፈልጉ መሆናቸውን አመልክቷል ሲሉ ተናግረዋል። 11% የሚሆኑት መሀል ላይ የሚወላውሉ መሆናቸውን ጠቅሰው ቀሪዎች ወደ ትግራይ ክልል እንካለል ያሉ መሆናቸውን ገልጸዋል። አላማጣ ላይ ደግሞ 90% የሚሆኑ ነዋሪዎች በአማራ ክልል ስር መጠቃለልን የሚፈልጉ መሆናቸውንም አስረድተዋል። ኃላፊው አቤቱታው በቅርቡ ለምክር ቤቱ እንደሚገባም አመላክተዋል። 2010 ገደማ ያስገባነውን የማንነት ጥያቄ ምክር ቤቱ እያየው እንደሆነ እናምናለን። በአሁኑ አቤቱታ የምንጠይቀው በጀት ወደ አማራ ክልል ገብቶ ወደ ወረዳዎች እንዲተላለፍ፣ የባንክ የቴሌኮሙኒኬሽንና ኤሌክትሪክ አገልግሎት የአሰራር ስርዓቱም ወደ አማራ ክልል እንዲዞር ነው ሲሉ ተደምጠዋል። ኃላፊው በጀት ባለመለቀቁ ለመንግስት ሰራተኞች በቂ ደሞዝ እየተከፈለ አለመሆኑን ጠቅሰው የፌዴራል አገልግሎት ሰጪ ተቋማት አሰራር ወደ አማራ ክልል ባለመዞሩ ምክንያት ለአብነት የመብራት ቆጣሪ እንደማያነብ ገልጸዋል። ነዋሪዎቹ መንግስት ጥያቄያችንን በአስቸኳይ ሊፈታልን ይገባል የሚል ሰልፍ አድርገው እንደነበር የገለጹት ገብረ እግዚአብሔር የማንነት ጥያቄያቸው ስላልተመለሰ በበጀት ላይ የሚያቀርቡት ጥያቄም መልስ እንዳላገኘ ጠቁመዋል። የህወሓት መሪዎች አካባቢው የትግራይ ክልል አካል ነው በማለት በጀት እየጠየቁ ይገኛል። እኛም እየጠየቅን ነው። ይህ የሚፈታው ግን ለመንግስት ያቀረብነው የማንነት ጥያቄ መልስ ሲሰጠው ነው ሲሉ ጠቁመዋል። ነዋሪዎቹ የራያ ግዛቶች ከ1984 በፊት በዋግምራና በራያ ቆባ አውራጃ የተዳደሩ እንደነበር ጠቁመው ለረጅም ጊዜ የምናነሳ የማንነት ጥያቄ በአግባቡ ሊመለስልን ይገባል ብለዋል። በተከታይ ርዕሰ ጉዳያችን የዓለም ባንክ የትግራይ መልሶ ግንባታ ወጪ ሊዘጋ ነው። ለመልሶ ግንባታ የተመረጠ የተባበሩት መንግስታት ድርጅት ተቋም የመጀመሪያ ደረጃ ፕሮጀክቱን በስኬት እየሰራ ነው። የተባበሩት መንግስታት የፕሮጀክት አገልግሎት ቢሮ በትግራይ ያለውን መልሶ ግንባታ እንዲያስፈጽም ከፌዴራል ጋር ስምምነት ማድረጉ ይታወሳል። የዓለም ባንክ በጦርነቱ ለወደሙ አካባቢዎች መልሶ ግንባታ የመደበው ከፍተኛ ገንዘብ በፌዴራል መንግስት ተቆጣጣሪነት በዚህ የተባበሩት መንግስታት ድርጅት አካል በኩል ትግበራ እንዲደረግ ከፕሪቶሪያ የሰላም ስምምነት በፊት የተወሰነ ነበር። አሁን ላይ የተባበሩት መንግስታት ድርጅት ተቋሙ በትግራይ መልሶ ግንባታ ምዕራፍ 1 ፕሮጀክቱን እያስፈጸመ መሆኑን ከሰሞኑ ገልጸዋል። በትግራይ ባሉ 4 ወረዳዎች 12 ትምህርት ቤቶችና 12 የጤና ጣቢያዎች ተመልሰው እንዲከፈቱ አድርጓል። 5ኛ ወረዳ ላይ ስራው መቀጠሉም ተነግሯል። የተባበሩት መንግስታት የፕሮጀክት አገልግሎት ቢሮ መልሶ የመገንባት ፕሮጀክቱን የተረከበው መንግስት በጊዜው ከትግራይ ጋር የተቆራረጠ ስለነበር ነው። ፕሮጀክቱ ከዓለም ባንክ 300 ሚሊዮን ዶላር ተሰጥቶት በትግራይ መልሶ ግንባታውን ያፋጥናል ተብሎ ነበር። መልሶ ግንባታው ግን በትግራይ እየተወሰነ አይደለም። በቤኒሻንጉል ጉሙዝ፣ አማራ፣ ኦሮሚያና አፋርም የተካተቱበት ነው። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ የኢትዮጵያ ፕሮጀክት አስተባባሪ ወርቅነሽ መኮንን ከሰሞኑ እንደገለጹት ቢሮው እስካሁን ከዓለም ባንክ 25 ሚሊዮን ዶላር ተቀብሎ በትግራይ ወደ ስራ ገብቷል። በዚህም መሰረት በህንጣሎ፣ አብርገሌ፣ አደገድና እንደመሆኔ ወረዳዎች ትግበራ እየተካሄደ ነው። ቢሮው ለ411 አስተማሪዎችና 408 የጤና ባለሙያዎች ወጪ በመሸፈን ነው ተቋማቱ ወደ ስራ እንዲመለሱ ያደረገው። በዚህም ከ10,000 በላይ ተማሪዎች ወደ መማሪያ ክፍሎች ተመልሰዋል። በትምህርት ቤቶች ከ3,000 በላይ ዴስኮች፣ ጥቁር ሰሌዳዎችና መሰል የትምህርት መራጃ መሳሪያዎችንም አቅርቧል። ባለስልጣኗ እንደገለጹት አሁን ላይ እየተደረገ ያለው የመጀመሪያው ምዕራፍ ሲሆን 40% ውድመት ያጋጠማቸውን ተቋማት በመለየት በአፋጣኝ የመጠገን ስራ በ5 ወረዳዎች እየተሰራ ነው። የዓለም ባንክ ለክልሉ መልሶ ግንባታ ቃል የገባውን ገንዘብ በየደረጃው እንደሚሰጥም ይጠበቃል። በመጨረሻው መረጃችን
የንጉስ ኃይለ ሥላሴን የመጨረሻ ዘመናት የሚያስቃኝ ፊልም ሊወጣ ነው። አያቴ ንጉስ ነበር የተባለው ፊልም ለእይታ ይቀርባል። የቀዳማዊ ንጉሠ ነገሥት ኃይለ ሥላሴና ቤተሰባቸው ዙሪያ የሚያጠነጥን ዘጋቢ ፊልም በዓለም አቀፍ ስትሪሚንግ ሚዲያዎች በኩል ከሰሞኑ ሊወጣ ነው። የንጉስ ኃይለ ሥላሴ ልጅ ልጅ የሆነችው የሺ ካሳ ፊልሙን መሰራቱን ተናግራለች። እንደ አውሮፓውያን አቆጣጠር በ1974 አብዮቱ ሲፈነዳ ከስልጣን የተነሱት ንጉስ ኃይለ ሥላሴ በትራስ ታፍነው በአብዮተኞቹ መገደላቸውንም የልጅ ልጃቸው የሺ ተናግራለች። ዘጋቢው ፊልም በጊዜው የንጉሳውያን ቤተሰብ የደረሰበትን እንግልት፣ እስርና ስቃይን የሚተርክ ነው። ርዕሱ አያቴ ንጉስ ነበሩ የሚል ሲሆን በንጉስ ኃይለ ሥላሴ ልጅ ልጅ በሆነችው ንግስት የሺ የሚተረክ እንደሆነ ተሰምቷል። የሺና እህቷ አብዮቱ ሲፈነዳ በሺዎች ማይልስ ርቀት በእንግሊዝ ሆነው የቤተሰባቸውን ስቃይ ሲከታተሉ ነበር። የሺ እናትና አያት ለእስር ከተዳረጉ 12 የንጉሳውያን ቤተሰቦች መካከል ነበሩ። ንጉሱ እንደ አውሮፓውያን አቆጣጠር በ1975 ተገድለዋል። የሺ ካሳ በእንግሊዝ በንግድ ሥራ ላይ ተሰማርታ የነበረ ሲሆን የንጉሳዊ ቤተሰብ አባል ስለመሆኗ ለማንም ተናግራ እንደማታውቅ ትናገራለች። ከበርካታ ዓመታት በኋላ ወደ አሜሪካ ከነ ቤተሰቦቿ የተጓዘች ሲሆን እሷና ቤተሰቦቿ ለመጀመሪያ ጊዜ በአብዮቱ ጊዜ የደረሰባቸው ስቃይ በዘጋቢው ፊልም የሚታይ ይሆናል። ፊልሙ እንዲሰራ በቅርቡ የሞተችው የእንግሊዟ ንግሥት ኤልሳቤጥ ሚና ከፍተኛ እንደነበር ተነግሯል። ዘጋቢው ፊልም አፕል ቲቪ፣ አይቲዩንስ እና አማዞን ከማክሰኞ ጀምሮ መሰራጨት ይጀምራል። 12 የንጉሳውያን ቤተሰቦች በ154 ስኩዌር ሜትር ክፍል ውስጥ ተዘግቶባቸው ያለ ውሃ ያሳለፏቸውን የስቃይ ጊዜያቶች ያሳያል። ዘጋቢው ፊልም በንግሥት ኤልሳቤጥና በንጉሥ ኃይለ ሥላሴ መካከል ስለነበረው የቅርብ ግንኙነትም የሚዳስስ ነው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።